ጤና ይስጥልን የዛሬ መጋቢት 27 2012 ዓ.ም ተመረጠ የኢትዮጵያ ነገ የአሁን ዜና ይዘናችሁ ቀርበናል ቆይታችሁ ከኛ ጋር ይሁን ኢትዮጵያ በዛሬው ዕለት በኮሮና ቫይረስ ምክንያት የአንድ ሰው ህይወት ማለፉን ይፋ አደረገች የኢትዮጵያ ጤና ሚኒስቴር ባወጣው መግለጫ ቻይና ውሃን ከተማ ከተቀሰቀሰበት ጊዜ አንስቶ ወደ ኢትዮጵያ ቫይረሱ እንዳይገባ እንዲሁም ከገባም ምላሽ ለመስጠት የሚያስችል ዝግጅት ያደረገ መሆኑን የጠቀሰ ሲሆን ቫይረሱ ወደ ሀገራችን ከገባ ጀምሮ ህብረተሰቡ የጥንቃቄ እርምጃዎችን ተግባራዊ እንዲያደርግ ቅስቀሳዎችን ያደርግ መቆየቱን ገልጿል በዚሁ ምክንያት አንዲት የ60 ዓመት ታማሚ በመጋቢት 19/2012 ዓ.ም ኮሮና ቫይረስ በሽታ ምልክት ታይቶባቸው በለይቶ ማከሚያ ገብተው የህክምና እርዳታ ሲደረግላቸው እንደነበረ ገልጿል። ሆኖም በመጋቢት 22/2012 ዓ.ም የኮሮና ቫይረስ እንደተገኘባቸው በመረጋገጡ ከመጋቢት 22 አንስቶ ላለፉት 6 ቀናት በጽኑ ህክምና ላይ የነበሩ መሆኑንም ይፋ አድርጓል። አያይዞም በዛሬው ዕለት ህይወታቸው ማለፉን ገልጾ በጤና ጥበቃ ሚኒስቴር በህክምና ላይ ሲከታተሉ ከቆዩ ሰዎች መካከል ኢትዮጵያ ለመጀመሪያ ጊዜ አንድ ሰው ህይወቱን በኮሮና ቫይረስ ማጣቱንም ይፋ አድርጓል። የጤና ጥበቃ ሚኒስትሯ ዶክተር ሊያ ዛሬ እንደተናገሩት ከሆነ በዛሬው ዕለት የመጀመሪያው የኮሮና ቫይረስ ሞት በኢትዮጵያ መመዝገቡን ሲገልጽ እጅግ በሐዘን ነው። እኚህ በዛሬው ዕለት ህይወታቸው ያለፈው ግለሰብ የ60 ዓመት ሴት ሲሆኑ የፈረንሳይ ሀገር ጉዞ የነበራቸውና የኮቪድ-19 ህመም ስሜቶች በማሳየታቸው መጋቢት 19 በካኮተቤ ሆስፒታል ገብተው ቫይረሱ እንዳለባቸው ከተረጋገጠ በኋላ የህክምና ክትትል ሲያደርጉ ቆይተዋል። የነበራቸውም ሁኔታ በጥቂት ቀናት ስለተባባሰ መጋቢት 22 ላይ በጽኑ ህመማን ክፍል የመተንፈሻ አካል ድጋፍ ወይም ቬንቲሌተር ላይ ተደርገው የህክምና ክትትል ሲደረግላቸው ቢቆይም በዛሬው ዕለት ጧት መጋቢት 27 ህይወታቸው አልፏል። ይህ ሞት ለኢትዮጵያ የመጀመሪያው ቢሆንም በአህጉራችን አፍሪካ እስከዛሬው ዕለት 334 ሰዎች ሞተዋል። እስከዛሬው ድረስ በመላው ዓለም በኮቪድ-19 ምክንያት ወደ 65000 የሚጠጉ ሰዎች ህይወታቸው አልፏል። በተያያዘ በዛሬው ዕለት በተደረገ ህክምና 5 ተጨማሪ ሰዎች በኮሮና ቫይረስ መያዛቸውን የገለጸው ተቋሙ እስካሁን በአጠቃላይ 43 ሰዎች በኮሮና ቫይረስ መያዛቸውን ይፋ አድርጓል። አንደኛ መኖሪያ ቦታው አዲስ አበባ 26 ዓመት ወንድ ሲሆን ከዱባይ የመጣና በለይቶ ማቆያ ውስጥ ተቀምጦ የነበረ መሆኑ የተገለጸ ሲሆን ሁለተኛውም እንደዚሁ በአዲስ አበባ ነዋሪ የሆነ የ60 ዓመት እድሜ ያለው ወንድ ሲሆን ኮንጎ የጉዞ ታሪክ የነበረው በለይቶ ማቆያ ውስጥ የነበረ መሆኑ ተገልጿል። ሶስተኛው ለጉብኝት አዲስ አበባ የገባ ሲሆን የ45 ዓመት ወንድ ከካናዳ የመጣና በለይቶ ማቆያ የነበረ መሆኑ ታውቋል። በአራተኛ ደረጃ የ27 ዓመት ሴት ስትሆን ከዩናይትድ ኪንግደም ሊስተር ሲቲ የመጣችና በለይቶ ማቆያ የነበረች መሆኗ ተዘግቧል። አምስተኛውም ነዋሪነቱ አዲስ አበባ ሲሆን የ30 ዓመት እድሜ ያለው ወንድ መሆኑ የታወቀ ሲሆን ከበሽታ ጋር ግንኙነት ከነበረው ሰው ጋር ግንኙነት ያለው መሆኑንም ይፋ አድርጓል። በሀገሪቱ በአጠቃላይ የተከናወነ የምርመራ ውጤት 1843 ሲሆን በዛሬው ዕለት በበሽታው መያዛቸው የተረጋገጠ 5 ሰዎች በአጠቃላይ በቫይረሱ ተይዘው በለይቶ ህክምና ውስጥ ያሉ 37 በጽኑ ህክምና ላይ ያሉ 1 ሲሆኑ ያገገሙ ሰዎች ደግሞ 4 መሆናቸውን ሚኒስቴር መስሪያ ቤቱ አስታውቋል። ወደ ሀገራቸው የተመለሱ የውጭ ሀገር ዜጎች 2 ሲሆኑ እስካሁን ድረስ በበሽታው የተያዙ ሰዎች ጠቅላላ ድምር 43 ሆኗል። የመጋቢት 27 2012 ዓ.ም የኢትዮጵያ ነገ የአሁን ዜና ነበር የሰማችሁት ጤና ይስጥልን።